ለኔስ ከማንም በላይ ቅርቤ ከማንም በላይ ቅርቤ ከማንም በላይ ቅርቤ ከማንም በላይ ቅርቤ እጆቻችሁን ከፍ አድርጉና ለኔስ ከማንም በላይ ቅርቤ ከማንም በላይ ቅርቤ ከማንም በላይ ቅርቤ ከማንም በላይ ቅርቤ ኢየሱስ አይደለም ወይ? ሰራዬ ደሞ ከነ ወነ የመኮራበት ኢየሱስ አይደለም ወይ? የነገሬ ሁሉ ወበተ የሰራዬ ደሞ ከነ ወነ የመኮር እልልታ ካላችሁ ለኢየሱስ ክብር አምጡለ። እልልታ አምጡለት ለኢየሱስ። ኢየሱስ እጆቻችሁን ከፍ አድርጉና እስኪ እኔስ በዘመኔ ምስኪኑን የሚያከብር እንደ ኢየሱሴ እንደ ኢየሱሴ ሞቴን ሰማኝን ዙፋን አዘጋጅቶ ዘጋይቶ ወደ ራሱ አስጠጋኝ ቅባቱን ቀብቶ እጆቻችሁን ከፍ አድርጉና አላየሁም እኔስ በዘመኔ እኔስ በዘመኔ ምስኪኑን የሚያከብር እንደ ኢየሱሴ እንደ ኢየሱሴ ስንቶቻችሁ ናችሁ ሞታችሁን የተመኛችሁት? ሞቴን ስመኝ እኔ ዙፋን አዘጋጅቶ ከፍታ አዘጋጅቶ ወደ ራሱ አስጠጋ ቅባቱን ቀብቶ እሳ እስኪ ጭወት ያለው ሰው ልብት ያለው ሰው ለኢየሱስ እልልታ ለኢየሱስ አምጡለት። እስኪ ክብር አምጡለት ለኢየሱስ ለአምላካችን የሚሆን እልልታ ያለው ሰው ጆቻችን ከፍ አድርጉ እስኪ አቅሜ ሆንክልኝ ተባረክ ዘውዴ መድመቂያዬ ተባረክ
ቅድስናይነ ተባረክ አፊት መታያይ ተባረክ አቅሜ ሆንክነኝ አቅሜ ሆንክነኝ ተባረክ ሰውኔ መድመቀ ቅድስና ቅድስናይነ ተባረክ አፊት መታያ እጆቻችሁን ከፍ አድርጉና ተመችቶኝ ነው ተመችቶኝ ነው አባትነት ዘላለም በላይ ንገስ በይመለም ተመችቶኝ ነው ተመችቶኝ ነው አባትነት ዘላለም በላይ ንገስበኝ ሁሉም ሰው አዛኝ ባትሆን ፍቅር ባትሆን አባቴ ባትሆን ወዳጄ ባትሆን ባትሸከመኝ በፍቅር ባትይዘኝ ፈጥነ ባትምራኝ ፍቅር ባይመለሰኝ በፍቅር ባትይዘኝ ፈጥነ ባትምራኝ ሚመሰክር አለው ምን ይሆን ነበረ ታዬ ስለ መረተ ተመዘንግዳይ ምን ይሆን ነበረ ታዬ ስለ መረተ ተመ እጆቻችሁን ከፍ አድርጉና አዛኝ ባትሆን ፍቅር ባትሆን አባቴ ባትሆን ጌታዬ ባትሆን ባትሸከመኝ በፍቅር ባትይዘኝ ፈጥነ ባትምራኝ በፍቅር ባይመለሰኝ በፍቅር ባትይዘኝ ፈጥነ ባትምራኝ በፍቅር ባይመለሰኝ ምን ይሆን ነበረ ታዬ ስለ ምሕረት ተመስገን ምን ይሆን ስለመረተ እልልታ ካላችሁ ጭብጨባ ካላችሁ ለኢየሱስ እልልታ ደርቡለት ለኢየሱስ ጆቻችሁ ተፋሉ ከፍ አድርጎ ጆቻችሁን እስኪ አቤት ምረት የበዛለት እንደኔ ያለው እንደኔ ያለው አቤት ጸጋ የበዛ እንደኔ ያለው ያመስግን እንጂ ያመስግን እንጂ ተናገሩ እስኪ ስላደረከለት ሌላ ምን ቃላለው ሌላ ምን ቃላለው እጆቻችሁን ከፍ አድርጉና እስኪ ያመስግን እንጂ ስላደረከለት ሌላ ምን ቃላለው ሌላ ምን ቃላለው ሁሌ በልቤ እኔ መመኘው አንተን ማመስገን ስምህን ማክበር ነው አይኔ በርቶልኝ ውስታሰሬ ግብርና ይቼ ለኖር ጠገቤ ሁሌ በልቤ እኔ መመኘው አንተን ማመስገን ስምህን
ለኖር ጠገቤ ለኖር ጆቻቹን ከፋርጎ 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 እንዲህ ማለት እስኪ እስከ መጨረሻው ወዶኛል ወዶኛል በማይለቀዎቹ ይዞኛል ይዞኛል ከትከሻው መሃል አድራለው አድራለው ፍቅሩ ያባበለኝ ፍቅሩ ያባበለኝ ኖራለ ኖራል ዛሬ ዲሶ ዛሬ ዲስ ሂድ ብሎ አያባረረኝም ያለ ስጋት ያለ ስጋት ኖራለው በቤቱ ተሸክሞ በሰፊው ይነሳ እጆች ይነሱ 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 ዛሬን ይዘው ነገን ራዲያ ያካዲያ ነው ፋዲካ ያሳ ሂድ ብሎ አያባረረኝም ያለ ስጋት ያለ ስጋት ኖራለው በቤቱ ተሸክሞኝ በሳ እንደዚህ ይበለው አንድ ላይ አንድ ላይ አንድ ላይ ወደድኩ እንደገና ወደድኩ እንደገና ወደድኩ ድምፃችን ከፍ አድርጎና በሉት ከኔ ጋር ወደድኩ እንደገና ወደድኩ እንደገና ወደድኩ የምህረቱ በሉት ጌታ እሲ የምህረቱ መገለጫ መለከቱ እማይ ለሚሻን ያለው በእውነት አልተቆለፈም አልተቆለፈም የይቅርታ ደጆ ዛሬ ሚራራላመነው በእውነት የምህረቱ በሉት እስኪ የምህረቱ መገለጫ መለከቱ እማይ ለሚሻ እኔ ያለው በእውነት አልተቆለፈም አልተቆለፈም የይቅርታ ደጆ ዛሬ ሚራራላመን እንበለው አንድ ላይ እስኪ ወደድኩ እንደገና ወደድኩ እንደገና ወደድኩ እንደገና ወደድኩ ወደድኩ እንደገና ወደድኩ እንደገና ወደድኩ እንደገና ወደድኩ ጆቻችን ከፋርጉና ከፋርጉና ከፋ የለህም መሳዬ የለህም መሳዬ የለህም መሳዬ በምድር በሰማይ የለህም መቆያ የለህም መቆያ የለህም መቆያ ኦ ሃሌል የለህም መሳዬ የለህም መሳዬ የለህም መሳዬ የለህም መሳዬ በምድር በሰማይ የለህም መቆያ የለህም መቆያ የለህም መቆያ ኦ ሃሌ በጭብጨባ በልታ ለኢየሱስ ያለን ያለ ገደብ ከፍ ከፍ ያለቀው በምስጋና አታ የክብር ዘውድ የዘረጋው የቃላ መደምደሚያ የዜማ ሁሉ ቅላጼ አይበቃ አይገልጽም ድምፃችን ከፍ አድርጎና ያለለ ያለለ ያለ ገደብ ከፍ ከፍ ያለቀው በምስጋና እየተፈራ የክብር ዘውድ የዘረጋው የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም አረ ጭወት የለም ወይ ለኢየሱስ የሚሆን ለአባታችን የሚሆን ዛሬም ይሰራል ዛሬም ይሰራል አምላኬማ ዛሬም ይሰራል አምላኬማ
ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮሎኔ ማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ 25 ሺህ ብር መስጠት ፈልጋለሁ የምትሉ ይሄንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የሰራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ ኮለን ሁለት ኮለን ሶስት ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን እያቆሙ ነው ያሉ። የአንድ ኮለን ዋጋ 25 ሺህ ብር ነው። ዛሬን እኛም ኮለን ለማቆም ነው የመጣ ነው። በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ተሐድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተም ቤት ይሰራል።